እንደ ስማችን ስጦታ ነው ስራችን። ለድፍን 23 ዓመታት በግንባታው ዘርፍ ላይ ቆይተናል። ጊፍቶች ነን ጊፍት ሪል ስቴት። በጥራትና በታማኝነት ትልልቅ መንደሮችን ገንብተን አስረክበናል። አሁን ተራው የእርሶ ነው። ከልዩ የበዓል ቅናሽ ጋር መጥተናል። በአዲስ አበባ በ22 በቦሌ አትላስ በሲኤምሲ እና በሀያት ሳይቶቻችን ላይ ከ10% ቅድመ ክፍያ ጀምሮ ቀሪውን በግንባታ ሂደት መሰረት የሚከፈል። በተጨማሪም ያለቁ አፓርትመንቶችና የንግድ ሱቆች ቪላ፣ ታውን ሃውስ፣ ሮ ሃውስን ጨምሮ ቢኖርባቸው ምቹ ቢያከራዩቸው ከፍተኛ ገቢ የሚያገኙባቸው እንዲሁም መልሰው መሸጥ ቢፈልጉ በብዙ የሚያተርፉባቸው ውብና ማራኪ አፓርትመንቶች እንደ ምርጫው ከባለ አንድ እስከ ባለ አራት መኝታ እንዲሁም ሞል ስታንዳርድ የሆኑ የንግድ ሱቆች ከአርባ ካሬ ጀምሮ በሽያጭ ላይ ነን። ይፍጠኑ። ደረጃቸውን የጠበቁ ሊፍቶች፣ አውቶማቲክ ጄኔሬተር፣ የከርሰ ምድር ውሃ፣ በቂ የመኪና ማቆሚያ፣ ዘመናዊ የቆሻሻ ማስወገጃ፣ የልጆች መጫወቻም አረንጓዴ ስፍራን እያካተተ ዛሬ ነገ ሳይሉ ይምጡና ይጎብኙ። ለተጨማሪ ጥያቄና ለሳይት ጉብኝት በ0931776566 ወይም በ0978127412 ላይ ሃሎ ይበሉን። ውላችን በኢትዮጵያ ብር ብቻ ነው። ጊፍት ሪል ስቴት። ከፈረንሳዩ ክለብ ሞናኮ ቤተ መዘክር ውስጥ ኪሊያን ምንባፔ ታዳጊ ሳለ የተነሳው ባለ ጥቁር እና ነጭ ፎቶግራፍ አለ። ፎቶ ላይ ምንባፔ ትምህርቱን በጥሞና ሲከታተል ይታያል። ልክ እንደ ሌሎቹ የምንባፔ የልጅነት ፎቶዎች ይህም ፎቶ የታዳጊውን ተስፋ፣ ደስታና ምስኪንነት የሚያሳይ ነው። ቤተ መዘክሩ ላይ ከተሰቀሉት የቪዲዮ ካሴቶች አንዱ ደግሞ ምንባፔ ሲዘል ሲጫወት ያሳያል። ሞናኮ እያለ ይዘላል። ታዳጊው ምንባፔ እንደ ልጅነቱ ይዝለል፣ ይጨፍር፣ ይጫወት እንጂ አይኑ ላይ ቁም ነገር ይነበባል። ፕሮጀክት ምንባፔ በሚል ይመስላል። ከተገኙት ከድሮ ቪዲዮ ቅጂ ካሴቶቹ ላይ አንዱ ምንባፔ የተለያዩ ቋንቋዎችን በተለይም ደግሞ ስፔንኛ ሲያጠና የሚያመለክት ነው። ምንባፔ ምናልባት ወደፊት ይጠቅመኝ ይሆናል ይላል። ለምሳሌ ቃለ መጠይቅ ሳደርግ በፈረንሳይኛም ሆነ በሌላ ቋንቋ ማውራቴ አስፈላጊ ነው ሲል ገና በታዳጊነት ዘመኑ ወደፊት ታዋቂና ዝነኛ እንደሚሆን ያልማል። በልጅነቱ ያጠናው ስፔንኛ ምናልባትም በሚቀጥለው ዓመት ሊጠቅመው ይችል ይሆናል። ከፈረንሳዩ ኃያል ክለብ ፓሪስ ሳን ዠርማ ጋር ያለውን ኮንትራት የፈጸመው የ25 ዓመቱ ኪሊያን ምንባፔ የሪያል ማድሪድ ተጫዋች ይሆናል ተብሎ በጉጉት እየተጠበቀ ነው። ዓለም በአንድነት እያጨበጨበለት ካለው ወጣቱ ኪሊያን ምንባፔ ጀርባ ለመሆኑ ምን ይመስል ሕይወቱ? ወደ ኋላ ተንደርድረን የልጅነት ጊዜውን ቃኝተን አሁን የደረሰበትን ማማ እንመልከተው። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱ አነጋጋሪና አስገራሚ የሆኑ ቪዲዮዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን ይደርሳችኋል። በጊዜ ጥቂት ዓመታትን ወደ ኋላ ልውሰዳችሁ። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1998 ከሁለት ስደተኛ ቤተሰቦች የተገኘው ኪሊያን ምንባፔ እናቱ ፌዛ ላማሪ አልጄሪያዊት ስትሆን ቀደምት የእጅ ኳስ ዳኛ ስትሆን አባቱም ከካሜሮን የሚቀዳው ዊልፍሬድ ምንባፔ ነበረ። አነስተኛ የእግር ኳስ ቡድኖችን የሚያሰለጥን አሰልጣኝ። ይኖሩበት የነበረው ስፍራ ድህነትን መለያው ያደረገ ሲሆን ኪሊያን ምንባፔ ኢታን ምንባፔ እንዲሁም ቤተሰቦቹም በጉዲፈቻነት ከሚያሳድጉት ጄሬን ኬምቦ ኤኮኮ በጋራ በመሆን የልጅነት ሕይወቱን እንዳሳለፈ የታሪኩ ምዕራፍ ይናገራል። በሚኖርበት ቦንዲ በተባለው መኖሪያ መንደር ውስጥ በሚገኝ የካቶሊክ ትምህርት ቤት ውስጥ የመጀመሪያ ደረጃ ትምህርቱን አንድ ሲል ሲጀምር አስተማሪዎቹም በጭንቅላቱ የሚደነቁበት ታዳጊ ይሁን እንጂ በጸባዩ አርፎ መቀመጥ የማይወድ ሁከት ፈጣሪ ነበር። ገና በልጅነቱ ለእግር ኳስ ፍቅርን ማዳበር ያሳየው ኪሊያን ምንባፔ ማንኛውም ነገር ከማድረግ ይልቅ ለሰዓታት ሙቀትና ብርድ ሳይበግረው ኳሱን ማሯሯጥ ይመርጥ ነበር። ፊልም ከማየት የእግር ኳስ ጨዋታዎችን ደጋግሞ መመልከት የግሉ ነበር። በዚህ ጊዜ ነበር ከእግር ኳሱ ዓለም ልከተላቸው የሚገቡ አርአያዎቼ ሲል ክርስቲያኖ ሮናልዶን ጨምሮ ሌሎችንም ተጫዋቾች በመምረጥ አንድ ቀን እነርሱ የደረሱበት ደረጃ ለመድረስ ለራሱ ቃል የገባው። የህልሙ ጉዞ ሲጀምር ገና 6 ዓመቱ ነበር። ገና በ6 ዓመቱ ምንባፔ
AS Bondi የተባለውን የታዳጊዎች ያካባቢውን ቡድን ተቀላቀለ። የሚያስደንቀው ብቃቱ የሆደፊት ተስፋው እንዲሁም አሁንም ድረስ ተለይቶ የሚታወቅበት ፍጥነቱ ተመራጭ ተጫዋች ለመሆን የቻለ ሲሆን ቡድናቸውን የሚያሰለጥነው የኪሊያን ኤምባፔ ወላጅ አባት ዊልፍሬድ ኤምባፔ ነበር። አባት ዊልፍሬድ ልጁ ያሳየውን የነበረውን ድንቅ ብቃት ሲመለከት ወደ ተሻለ የእግር ኳስ ማሰልጠኛዎች ሲገባ ነገ ትልቅ ደረጃ ላይ እንደሚደርስ ለመገመት ብዙም ጊዜ አልፈጀበትም። ለዚያም ነበር እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2011 INF የተባለው የእግር ኳስ ማሰልጠኛ ውስጥ በመግባት ብቃቱን ይበልጥ ለማሻሻል የሚያሰለጥንበት መንገድ የጀመረው። ይህ በፈረንሳይ ያሉ እጅግ የተሻለ ብቃት ያላቸው ታዳጊዎችን መልምሎ ስልጠና የሚሰጥ ማሰልጠኛ ቴሪ ሄነሪን፣ ኒኮላ ኤኔልካ፣ ሉዊ ሳሃናን ጨምሮ ዓለም ያደነቃቸው ተጫዋቾችን ያወጣ መሆኑ ኪሊያን ኤምባፔ የለመለመ ተስፋ እንዲኖረው ያመለከተ ከመሆኑም በላይ የራሱ ፍላጎት፣ ምኞት፣ ተስፋና ብቃት ሲታከለበት በዚያው በአካዳሚው እያለ ትልልቅ ክለቦችን በራዳሩ ዙሪያ የሚያንዣብቡበት ተጫዋች ለመሆን በቃ። ሪያል ማድሪድ፣ ባየር ሙኒክ፣ ቼልሲ፣ ሊቨርፑልም ሳይቀር ኪሊያን ኤምባፔን የግላቸው ለማድረግ ከቋመጡ ቡድኖች ውስጥ ስማቸው ሲጠቀስ፣ እርሱ ግን ምርጫው ያደረገው በይበልጥ የቤት ያክል ወደ ቅርብ መስሎ የተሰማው አስ ሞኒኮን መቀላቀል ነበር። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በጁላይ 2013 አስ ሞኒኮን ሲቀላቀል 3 ዓመት የሚቆይ ስምምነትን ፈርሞ ነበር። በወቅቱ አስ ሞኒኮም በአንድ ሩሲያዊ ቢሊዮነር ተገዝቶ ነበርና መዋቅራዊ ለውጡም እያደረገ ነበርና ኪሊያን ኤምባፔ ይህንን አስ ሞኒኮ አካዳሚን ከተቀላቀለ ከጥቂት ዓመታት በኋላ ፈጣን የሆነ ሽግግር በማሳየት በዲሴምበር 2 2015 ገና 17 ዓመትን ለመድፈን ጥቂት ቀናቶች ሲቀሩት በታሪክ ለሞናኮ ከተሰለፉ ተጫዋቾች ውስጥ ሁሉም በእድሜው ትንሹ በመሆን አልሞንድ በቴሪ ሄነሪ ተይዞ የነበረውን ክብረ ወሰን በመስበር በሜዳ ላይ ተሰለፈ። የመጀመሪያውን የሞኒኮ ጎልን በፌብሩዋሪ 20 2016 ሲያስቆጥር ይህም 17 ዓመት ከ62 ቀናት እድሜው ላይ ይገኝ ነበርና በሞኒኮ ቡድን ውስጥ ጎልን ያስገባ በእድሜ ትንሹ ተጫዋች የሚል ሌላ ማዕረግን ተሰጠ። ይህ መሆኑ ኪሊያን ኤምባፔ ቡድኑ በፕሮፌሽናል ተጫዋችነት እንዲፈራረመው ያደረገ ሲሆን እስከ አውሮፓውያኑ 2019 በዚህ ቡድን ውስጥ እንዲቆይ ያደረገውን ይህንን ውል ከተፈራረሙ በኋላ ብቃቱን በበለጠ ደረጃ የእግር ኳሱን ዓለም ማስደነቁን ቀጠለ። ሁለተኛው ሲዝን ለዚሁ ፈረንሳዊ ተጫዋች በርካታ ሪከርዶች የተሰበሩበት ነበር። 28 ጎሎችን በማድባትና 14 ወደ ጎል ያመሩ ስኬታማ ኳሶችን ማቀበል በ46 ጨዋታዎች ላይ ይህንን ውጤት በማስመዝገብ እንደ አውሮፓውያን አቆጣጠር በዲሴምበር 14 2016 3 ተከታታይ ግቦችን በማግባትና ሃትሪክ በመስራት ስሙ በዓለም ዙሪያ እንዲሰፍር አስቻለ። ከማንቸስተር ጋር ቡድኑ ባደረገው ጨዋታ ምንም እንኳን ፍጻሜው 5-3 በሆነ ሽንፈት ይጠናቀቅ እንጂ ለሞኒኮ ሁለተኛውን ግብ ያስቆጠረው ኬንያን ኤምባፔ ከካሪም ቤንዜማ በመቀጠል በአውሮፓ አቀፍ ጨዋታ ላይ ጎል ያገባ በእድሜ ትንሹ ተጫዋች ዝርዝር ውስጥ ስሙ በሁለተኛነት ደረጃ ሰፈረ። ከወራት በኋላ በሊግ ደረጃ የመጀመሪያው ሃትሪኩን ከሜትዝ ጋር በነበረው 5-0 በተጠናቀቀ ጨዋታ ላይ ዳግም አሰፈረ። በሀገሪቱ ውስጥ እንዳደረጋቸው ጨዋታዎች ሁሉ እንዲያውም በተሻለ ብቃትና ችሎታ በቻምፒየንስ ሊጎች ላይ የታየ ሲሆን ኪሊያን ኤምባፔ ለማስፈረም የሚጠሩ ቡድኖች መበራከት ጀመሩ። ባርሴሎና፣ አርሰናል፣ ሪያል ማድሪድ፣ ፒኤስጂ ይህንኑ ታዳጊ ወጣት ለማስፈረም ይሟሟቱ ገቡ። ይሁን እንጂ በዋነኝነት ተጫዋቹን የግላቸው ለማድረግ የተሻኮቱት ሪያል ማድሪድና ፒኤስጂ ሲሆኑ ፒኤስጂ የፈረንሳይ ሊግን በአንደኝነት ባለፈው 10 ዓመት መምራት ችሎ የነበረ ቢሆንም ቻምፒየንስ ሊጉ ግን ፈትኖት እንደነበረ ውጤቶች ያሳዩ ነበርና ከፈረንሳይ አልፎ በአውሮፓም የበላይነትን ለማግኘት በቡድናቸው ውስጥ ለማቀፍ የፈለጉት ተጫዋች አንዱ ኪሊያን ኤምባፔ ነበርና የፒኤስጂ የስፖርት ዳይሬክተር አንቴሮ ሄንሪኮ በበኩላቸው ወደ ተጫዋቹ መኖሪያ ቤት በቀጥታ በማምራት የክለባቸውን ፕሮጀክት አስረድተው ማሳመናቸውን ኪሊያን ኤምባፔ ከሪያል ማድሪድ ፒኤስጂን እንዲመርጥ ያደረገው ሲሆን ለዚህም ደግሞ 35 ሚሊዮን ዩሮ በሆነ ጊዜያዊ ዋጋና ውላቸው ቋሚ ለማድረግ ደግሞ 145 ተጨማሪ ሚሊዮን ዩሮን ስምምነት ባቀፈ ውል ተፈራረሙ። ኔይማርና ካቫኒን አክሎ ፒኤስጂን ከፍ ለማድረግ ቡድኑን የተቀላቀለው ኪሊያን ኤምባፔ
ፒኤስጂን ተቀላቅሎ ባደረገው የመጀመሪያ ጨዋታ ላይ ብቻ አንድ ኳስን ከጎል ሲያዋሃድ አንድ ኳስም የተሳካ ጎል እንዲሆን በጥሩ ሁኔታ አቀብሎ ቡድናቸው 5-1 በሆነ ውጤት እንዲያሸንፍ አደረገ። የመጀመሪያውን ሲዝን በ13 ጎሎችና 8 ጎል የሆኑ ኳሶችን በማቀበል ስሙ ይጠራ እንጂ ቡድናቸው እንደ አውሮፓ ቻምፒየንስ ፍልሚያ ከባለፈው ሲዝኑ ጋር ሲነጻጸር ወደ ኋላ ማለት የታየበት ከመሆኑ ሌላ በ16ኛው ዙር ላይ በሪያድ ማድሪድ ተሸንፎ ከውድድር ተሰናበተ። የአውሮፓውያኑ 2017 መጠናቀቅ 2018 ላይ ለሚካሄደው ተጠባቂው የዓለም ዋንጫ መዳረሻ ነበርና በሩሲያ ለሚካሄደው የዓለም ዋንጫ ኬሊያን ምባፔ ከሀገሩ ከፈረንሳይ ጥሪ ደረሰው። ምባፔ ያቀፈው የፈረንሳይ ቡድንም ረጅሙን ርቀት በመጓዝ በመጨረሻ ከክሮሺያ ጋር የፍጻሜ ጨዋታውን በማድረግ 4-2 በሆነ ውጤት ዋንጫውን ከፍ ማድረግ ሲችል፣ ኬሊያን ምባፔ ገና በ19 ዓመቱ የዓለም ዋንጫን በአሸናፊነት ለሀገሩ አስገኘ። ይህ መሆኑ ደግሞ ሌላ ስኬት አመጣ። በፊፋ የጨዋታው በእድሜ ትንሹ ተጫዋች በሚል ክብር የተሰጠው ሲሆን እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2018 የባላንዶር ደረጃም የአራተኝነት ደረጃን ይዟል። ኮፓ የተባለ ከ21 ዓመት በታች ያለና ድንቅ ተጫዋች የሚሸለምበት ሽልማት ዋንጫ ከፍ ማድረግ የቻለው ኬሊያን ምባፔ የ2018-2019 ሲዝን በሰባት ቁጥር ማሊያው ፒኤስጂን ወክሎ ብቅ ሲል ገና የመጀመሪያ ጨዋታው ሁለት ግቦችን አስቆጥሮ ነበር። አራት ጎሎችን በ13 ደቂቃ ውስጥ አከታትሎ ከማስቆጠር ጀምሮ በርካታ አስደማሚ የጎል ትዕይንቶችን የሚያሳየው ኬሊያን ምባፔ በዚያው ዓመት ሲዝኑ ሲጠናቀቅ የመጀመሪያው ግብ አግቢ በመሆን ዋንጫውን ከፍ ሲያደርግ፣ በተጨማሪም የዓመቱ ምርጥ ተጫዋች በሚል ሽልማትን ተቀዳጅቷል። በአውሮፓውያኑ አቆጣጠር በ2019 እስከ 2020 ለእግር ኳሱ ዓለም ከባድ የሚባለውን የኮቪድ ጊዜ በመሆኑ እግር ኳስ ጨዋታዎች ዝግ በሆኑ ስታዲየሞች ሲደረጉ ቢቆዩም ኬሊያን ምባፔ በበኩሉ ኮከብ ግብ አግቢነቱን 37 ግቦችን በማስቆጠር አስጠብቆ የቆየ ሲሆን 18 ኳሶች የጎሉን መረብ እንዲዋሃዱ አድርጎ ማስቀጠሉም ተዘግቦለት ነበር። በእግር ኳስ ሕይወቱ ቢያንስ 10 ዓመታት መጫወት ከዚህ በኋላ ይችላል። እስካሁን ያሳካውን ስናየው ግን እውነትም አስፈሪ ነው ይላሉ የቀድሞው የአርሰናል አሰልጣኝ አርሴን ቬንገር። ቬንገር አሁን በፊፋ የዓለም አቀፍ የእግር ኳስ እድገት ኃላፊ ናቸው። አሁን ምባፔ ያለበት ደረጃ ምን መስራት እንዳለበት የሚያውቅበት ነው። በእግር ኳስ ሕይወቱ ቁንጮ መሆን የሚችልበት ነው። አካላዊ ጥንካሬው የሚጎመራበት ደረጃ ነው። 90 በመቶ ያለበትን ደረጃ መጠቀም ከቻለ ምርጥ መሆን ይችላል። ከአቅሙ ምን ያህሉን ለመጠቀም አስቧል? ወዴትስ መጓዝ እንዳለበት ግልጽ የሆነ ምስል አለው ወይ የሚለው ነው ዋናው ነገር ይላሉ ቬንገር ስለ ምባፔ ሲናገሩ። ምባፔ እንዲሁም መላ ቤተሰቡ ገና ከልጅነቱ ወዴት መሄድ እንደሚፈልጉ ያውቃሉ። በዓለም አቀፍ የእግር ኳስ መድረክ ላይ ቁንጮ መሆን ነው የምባፔም የቤተሰቡም ዓላማ። ኬሊያን ልጅ ሳለም እግር ኳስና ትምህርት ብቻ ነበር የሚያውቀው ይላል የልጅነት ጓደኛው ራያን ቪንጋ። ምባፔ ያደገው ከፓሪስ ወጣ ብላ ባለች ትንሽዬ ከተማ ነው። ምባፔ በአውሮፓውያኑ 1998 ቦንዲ በምትባለው ከተማ ፈረንሳይ የዓለም ዋንጫን ካነሳች ከወራት በኋላ ነበር የተወለደው። በወቅቱ ፈረንሳይ ለመጀመሪያ ጊዜ የዓለም ዋንጫ ስታነሳ ከፓሪስ ወጣ ብለው ካሉ ከተሞች የመጡት ሊሊያን ቱራም እንዲሁም ቲየር ሄነሪ የብሔራዊ ቡድኑ አባላት ነበሩ። በ2022 ፈረንሳይ በኳታር የዓለም አቀፍ ዋንጫ ስትሳተፍ ከተካተቱ ተጫዋቾች 30ዎቹ ከፈረንሳይ ትናንሽ ከተሞች የተውጣጡ ናቸው። ምባፔ በ2018 የዓለም ዋንጫ ለመጀመሪያ ጊዜ ካነሳ በኋላ ወዲያው ያመራው ወደ ቦንዲ ወዳደገበት መንደር ነበር። ምባፔ የሮናልዶን ፖስተር ሰቅሎ የድሮ የዚነዲን ዚዳን ቪዲዮዎችን እየተመለከተ ቢያድግም ለዚህ ለመድረሱ አስተዋጽኦ ያደረገለት ደግሞ ስሙ የማይታወቀው ሶስተኛ ሰው አለ። እነ ምባፔ ቤት በማደጎ ያደገው ወንድሙ ጂሬስ ኬምቦ ኢኮኮ የዘጠኝ ዓመት ታዳጊ እያለ ነው ዊልፍሬድ እና ፋይዛ ቤታቸው ያስገቡት። ምባፔ ትልቅ ደረጃ እንደሚደርስ ሙሉ እምነት የነበራቸው እናትና አባቱ ብቻ አልነበሩም። ግዙፉ የስፖርት ጥርቅ አምራች ናይኪ ገና የ10 ዓመት ታዳጊ ሳለ ነው ነፃ ጫማ አምጥተው የሰጡት። የ16 ዓመቱ ለሞናኮ የመጀመሪያውን ጨዋታ አደረገ። ነገር ግን በ10ና 16 ዓመቱ መካከል የነበረው ሽግግር ቀላል አልነበረም፣ ፈታኝ ነበር። ሞናኮ ምባፔ የ14 ዓመት ታዳጊ ሳለ ነው ብቃቱን ለይተው ያስፈረሙት።
አቅመ ደካማ የሚባሉት ዜጎች ከሚኖርበት የፓሪስ ጥጋ ጥግ ከተሞች ወደ ሀብታሞች ሰፈር መሸጋገር ለታዳጊዎች ፈተና ሊሆን ይችላል። ምንባፔ ግን ያልደነቀውም ሆነ ወቅቱ የሚደነቅ ነው ሲል ከታይምስ ጋር በነበረው ቆይታ ተናግሮ ነበር። ከአራት አመታት በኋላ ሩሲያ ባስተናገደችው የዓለም ዋንጫ ለዓለም ትልቁን ድል ከማንሳቱም በላይ በፍጻሜው ጎል ያስቆጠረ ታዳጊ በመሆን ሌላ ታሪክ መጻፉ አስገራሚ ነበር። በእግር ኳስ ድንቅ ተሰጦ ማለት ድንቅ ገንዘብ ማለት ነው። የፈረንሳይ እግር ኳስ ተንታኝ የሆነው ጁሊየን ሎረንስ በ2017 ክረምት ሪያል ማድሪድ በ180 ሚሊዮን ዩሮ ምባፔን ከሞናኮ ለማስፈረም ተስማማ ሲባል ነበር ይህንን ያለው። ሞናኮ ለምባፔ እንዲህ አሉት፣ ይህ ለእኛ በጣም ጥሩ ገንዘብ ነው፣ ለማድሪድ ልንሸጥ ወስነናል። ምባፔ በምላሹ ማንም ምን ማድረግ እንዳለብኝ ሊነግረኝ አይችልም፣ የራሴን እጣ ፈንታም ሆነ የራሴን ዋጋ የምወስነው እኔ ነኝ ነበር ያላቸው። ምባፔ ፒኤስጂን ሲቀላቀል በዓለማችን እጅግ ውዱ ታዳጊ ተጫዋች ሆነ። በፓሪስ ሳንጀርማ ማሊያም በርካታ ድሎችን አሳካም። በርካታ መገናኛ ብዙሃን ምባፔ በፓሪስ ቤት ያለውን ተጽዕኖ ከፍተኛ ነው፣ ማን መፈረም ማን መሰናበት እንዳለበት ሁሉ ይወስናል ሲል ጻፉ። ነገር ግን ይህ ትችት ምባፔን የሚነቀንቀው አልሆነም። ባለፈው ታህሳስ 25ኛ ዓመቱን የደፈነው ምባፔ ለክለብና ለብሔራዊ ቡድኖች 306 ጎሎችን በአጠቃላይ አስቆጥሯል። ክርስቲያኖ ሮናልዶ በዚህ ዕድሜው 160 ጎሎችን ብቻ ነበር ያስቆጠረው። ሊዮኔል ሜሲ ደግሞ 279 ብቻ ጎሎችን ነበር ያስቆጠረው። ከሁለቱም ልቋል። በሚመጣው ክረምት በሚካሄደው የአውሮፓ ዋንጫ ጎልተው ከሚመጡ ተጫዋቾች መካከል አንዱ የሚሆነውን የሚጠበቀው ምባፔ በምንጊዜም የፈረንሳይ ጎል አስቆጣሪ መዝገብ ላይ ሶስተኛው ነው። ምባፔ 46 ጎሎች አሉት። ቴሪ ሄንሪ 51፣ ኦሊቨር ዠሩድ እንዲሁ 57 ጎሎች አሉት። ምባፔ ደግሞ 46። ገና ብዙ ኳሶችን ይጫወታል። በዚህም ከነዚህ ሪከርዶች በላይ እንደሚያስመዘግብ እሙን ነው። ይሄውላችሁ እንግዲህ ምባፔ ማለት እንዲህ ያለ ሰው ነው።